ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ክልላዊ መሰናዶችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። በቤንሻንጉል ጉሙዝ ክልል ደህንነቱ በተጠበቀ መልኩ ትምህርት ቤቶች እንዲከፈቱ ዝግጅት እየተደረገ መሆኑን የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ ተናገሩ። ወቅታዊውን የኮሮና ወረርሽኝ የተከላከሉ የመማር ማስተማር ስራውን ለማስጀመርም የሚያስችሉ ቅድመ ሁኔታዎችን ለማመቻቸት በምክትል ርዕሰ መስተዳድሩ የሚመራ ኮሚቴ ተቋቁሞ ወደ ስራም ገብቷል። እቅዱን ለማስተግበር በተዘጋጀው የባለድርሻ አካላት የምክክር መድረክ ላይ የክልሉ ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ እንደተናገሩት በኮሮና ወረርሽኝ ምክንያት ባለፈው ዓመት መጋቢት ወር ላይ የተቋረጠው የትምህርት መርሃ ግብር ተማሪዎችን በተለይም ሕፃናትን ለተለያዩ ማኅበራዊና ስነ ልቦናዊ ችግሮች መዳረጉን አስረድተዋል። የወረርሽኙ የስርጭት ሁኔታ ባለመቆሙ በሀገሪቱ መንግስት የትምህርት መርሃ ግብሩን ለማስጀመር መወሰኑን የገለጹት ምክትል ርዕሰ መስተዳድሩ ለዚህም በቂ ዝግጅትና ጥንቃቄ በማድረግ ተማሪዎችን ወደ ትምህርት ገበታቸው ለመመለስ በልዩ ትኩረት ወደ ስራ መገባቱን አስታውቀዋል። በክልሉ 720 የሚሆኑ ትምህርት ቤቶች በዚህ ምክንያት ከስራ ርቀው መቆየታቸውን ያስታወሱት አቶ ጌታሁን አሁን ላይ ያሉበትን ሁኔታ በማጥናት አስፈላጊ ግብዓቶችን ለማሟላትና ወደ ስራ ለማስገባት የተቋቋሙ ግብረ ኃይሎች በቁርጠኝነት ወደ ስራ እንዲገቡ አሳስበዋል። ለቅድመ ዝግጅት ስራዎች ለጊዜው 17.8 ሚሊዮን ብር ተመድቦ ወደ ትግበራ መገባቱን ያስታወቁት የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ቃሲም ኢብራሂም በጥናት የሚገኙ ክፍተቶችን በመሙላት የትምህርት ስራውን በፍጥነት ለማስጀመርም አስፈላጊ በጀትና ግብዓት እንደሚሟላ ማብራርተዋል። በክልሉ ትምህርት ቢሮ የእቅድ ዝግጅት ዳይሬክቶሬት ዳይሬክተር አቶ ዳምጤ ተፋ በበኩላቸው የትምህርት መርሃ ግብሩ በይፋ ከመጀመሩ በፊት ለሚደረገው ቅድመ ጥናት የተለያዩ ባለድርሻ ተቋማትን በማካተት በምክትል ርዕሰ መስተዳድሩ ከሚመራው አብይ ኮሚቴ ጀምሮም ሌሎች ቴክኒክ ኮሚቴዎችን በየደረጃው በማዋቀር ወደ ስራ ውስጥ ለመግባት ሙሉ ዝግጅት መደረጉን ተናግረዋል። በምክክር መድረኩ ላይ የተሳተፉ ባለድርሻ አካላትም በትምህርት መቋረጥ የተነሳም በልጆች ስነ ልቦናና ጤና ላይ ዘርፈ ብዙ ጫናዎች መድረሳቸውን ጠቅሰው የትምህርት ማስጀመሩም ለችግሮቹ እልባት ስለሚሰጥ ደህንነቱ ለተጠበቀ ትምህርት የማስጀመር ስራም ሁሉም የበኩሉን ድርሻ መወጣት እንዳለበት ጠቁመዋል። መስከረም 4 2013 ዓ.ም የተጀመረው ክልል አቀፍ መርሃ ግብርም በዞን በወረዳና በቀበሌ ደረጃ የትምህርት ባለድርሻ አካላትን በማሳተፍ ትምህርት ቤቶችን ለማስከፈት በልዩ ሁኔታ እንደሚሰራም በመድረኩ ላይ ተመላክቷል። የህብረተሰቡን ሁለንተናዊ ተጠቃሚነት ለማረጋገጥ እየሰራ መሆኑን የኡንዱሉ ወረዳ አስታወቀም። የወረዳው ምክር ቤትም የሁለተኛ አንደኛ ዓመት ሁለተኛ ዙር መደበኛ ጉባኤውን አካሂዷል። ሲዩምን ቢያለን ነው የተከታተለ። የኡንዱሉ ወረዳ አስተዳዳሪ አቶ ሙስጠፋ ያሲን እንዳሉት በወረዳው የተቋቋሙ ሴክተር መስሪያ ቤቶችን በሰው ኃይል በማሟላት የህብረተሰቡን ጥያቄ በተደራጀ መልኩ ምላሽ ለመስጠት እየተሰራ መሆኑን ገልጸዋል። ባለፉት ዓመታት ህብረተሰቡ በሚያነሳው የወረዳነት ጥያቄ ያልተገባ ስም ተሰጥቶት ነዋሪዎቹን ዋጋ ማስከፈሉንም ጠቁመዋል። ረጅም ዓመታትን ያስቆጠረው ጥያቄ ምላሽ በማግኘቱ ህብረተሰቡ ደስተኛ ነው ያሉት አስተዳዳሪው ሁሉም ለወረዳው እድገት በንቃት ተሳትፈው አሻራቸውን እንዲያኖሩም ጠይቀዋል። የወረዳው ምክር ቤት አፈ ጉባኤ ወይዘሪት ማርያም ሙባረክ በበኩላቸው ወረዳው ከተቋቋመ ወራትን ቢያስቆጥርም በውስን አመራሮች በወቅታዊ በግብርናና በጤና ዘርፎች መልካም ስራዎች መከናወናቸውን አስታውቀዋል። በቀጣይም የህብረተሰቡን ተጠቃሚነት ለማረጋገጥ የሚያስችሉ ስራዎችን ለመስራት ምክር ቤቱ የክትትልና የቁጥጥር ስራውን አጠናክሮ እንደሚያስቀጥል ተናግረዋል። የህብረተሰቡ የረጅም ጊዜ ጥያቄ ምላሽ በማግኘቱ በሚከናወኑ ሁሉን አቀፍ ስራዎች ላይ በግንባር ቀደምትነት እንሳተፋለን ያሉት ደግሞ የምክር ቤቱ አባላት ናቸው። ምክር ቤቱ የቀረበለትን ሹመትና ለመደበኛና ለካፒታል ወጪዎች የሚሆን 44,942,786 ብር በጀትን መርምሮ አጽድቋል። ዘገባው የሪፖርተራችን ስዩም እንዳለ ነው። ለቤንሻንጉል ጉሙዝ ብልጽግና ፓርቲ መካከለኛ አመራሮች በወቅታዊና ሀገራዊ ጉዳዮች ላይ ለአምስት ቀናት ስልጠና እየተሰጠ ነው። በሀገር አቀፍ ደረጃ የሚገኙ የብልጽግና ፓርቲ መካከለኛ አመራሮች በወቅታዊና በሀገራዊ ለውጡ ላይ የጠራ ግንዛቤ ይዘው የሚጠበቅባቸውን ሚና በአግባቡ እንዲወጡ ለማስቻል
በአሶሳ ዞንና በስሩ ባሉ ወረዳዎች ለሚገኙ ከ260 በላይ አመራሮች ስልጠና የተሰጠ መሆኑን የአሶሳ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኡስማን አህመድ ተናግረዋል። በተከታታይ የተሰጡ ያሉ ስልጠናዎች አመራሩ ለሚሰጠው አገልግሎት አቅም እየፈጠረለት ነው ያሉት ጽህፈት ቤት ኃላፊው፣ ከስልጠናው በኋላም አመራሩ እንደ ሀገር አልፎ አልፎ የሚስተዋሉ ፈተናዎችን ከህዝቡ ጋር ተቀናጅቶ ለማስተካከል እንደሚያግዘው አስረድተዋል ስትል ሪፖርተራችን ሀና መንገሻ ዘግባለች። በአሶሳ ወረዳ የወላድ እናቶችንና በተለያዩ ድንገተኛ አደጋዎች የሚሞቱ የህብረተሰብ ክፍሎችን ህይወት ለመታደግ እየተሰራ መሆኑ ተጠቆመ። ታከለ ፈረደ ዝርዝር አለው። በርክክቡ ወቅትም የአሶሳ ወረዳ መስተዳድር ጽህፈት ቤት ኃላፊ አቶ ሙሳ አብዱራሂም እንዳሉት በወሊድና በተለያዩ ድንገተኛ አደጋዎች የሚሞቱ የህብረተሰብ ክፍሎችን ህይወት ለመታደግ እየተሰራ መሆኑን ተናግረዋል። በወረዳው በሁሉም ቀበሌ ቤት ውስጥ ከመውለድ ነጻ ለማድረግ እየተሰራ መሆኑ የጠቆሙት አቶ ሙሳ ለዚህም አዳዲስ ጤና ኬላዎችና ጤና ጣቢያዎችን በመገንባት በሰው ኃይልና በግብዓት በማሟላት ወደ አገልግሎት እንዲገቡ መደረጉንም ገልጸዋል። ከዚህም ጎን ለጎን የተሻለ የህክምና አገልግሎት የሚፈልጉ ወላድ እናቶችን ህይወት ለመታደግ በወረዳው የአምቡላንስ አገልግሎት ተደራሽነት ውስን የነበረ መሆኑ የገለጹት አቶ ሙሳ ችግሩንን ለመቅረፍም ከህዝብና ከመንግስት ሰራተኞች በማስተባበር በተሰበሰበው በ1.8 ሚሊዮን ብር 2 አምቡላንሶችን በመግዛት ወደ አገልግሎት እንዲገቡ ተደርጓል ብሏል። በቀጣይም ተጨማሪ 2 አምቡላንሶችን ለመግዛት ፕሮጀክት በመንደፍ ሀብት ማፈላለግና ገቢ የማሰባሰብ ስራ ይሰራ ያሉት ጽህፈት ኃላፊው በድርሻ አካላትም የበኩላቸው ድርሻ እንዲወጡ ጥሪ አቅርበዋል። የአሶሳ ወረዳ ጤና ጽህፈት ኃላፊ አቶ እንድሪስ ቡሽራ በበኩላቸው የወላድ እናቶች ሞት ለመቀነስ በ3 አምቡላንሶች ተደራሽ ለማድረግ ተግዳሮት ሆኖ ቢቆይም አሁን ላይ በተደረገው የህዝብ ተሳትፎ ተገዝተው ወደ ስራ የገቡት 2 አምቡላንሶች የአገልግሎት ሽፋኑ ወደ 70% ከፍ እንዲል አድርጎታል ብሏል። በርክክቡ ላይ የተገኙ ተሳታፊዎች እንዳሉ ደግሞ የአምቡላንሶች መገዛት በወሊድ ምክንያት የሚሞቱ እናቶችን ሞት ለመቀነስ እየተደረገ ያለው ጥረት እንደሚያግዝ ገልጸው አገልግሎቱን በሁሉም ቀበሌዎች ተደራሽ ለማድረግ ግን ቀበሌዎች የሚያገናኙ መንገዶች በጥራት መስራት እንደሚገባም ጠቁመዋል። በክልሉ የኮሮና ቫይረስ ስርጭትን ለመከላከል ከ13 ሚሊዮን ብር በላይ በጀት በመመደብ በርካታ ስራዎችን ሲያከናውን መቆየቱን የአሶሳ ዩኒቨርሲቲ አስታወቀም። ዩኒቨርሲቲው ቫይረሱን ለመከላከል ሲያከናውናቸው በነበሩ ስራዎች ላይ የላቀ አስተዋጽኦ ላበረከቱ አካላትም እውቅና ሰጥቷል። አቡበክር ሀሰን ዝርዝሩን እንደሚከተለው ያቀርበዋል። የአሶሳ ዩኒቨርሲቲ እንደ ሀገር ከኮሮና ቫይረስ ከተከሰተ ከባለፉት 6 ወራት ጀምሮ ከ13 ሚሊዮን ብር በላይ በጀት በመመደብ በማህበረሰብ አገልግሎት በምርምርና በቴክኖሎጂ ሽግግር ዘርፍ በርካታ አገልግሎቶችን ሲሰጥ ቆይቷል። ግቢውን ለለይቶ ማቆያና ማከሚያ ማዕከል በማድረግም የጤናና የድጋፍ ሰጪ ሰራተኞችን በማሰማራት በማዕከሉ ለገቡ 752 ሰዎች የህክምና ክትትል ከማድረግ ባለፈ የምግብና የምኝታ አገልግሎቶችን ሲሰጥ መቆየቱን በእውቅና አሰጣጥ ፕሮግራሙ ላይ ተገልጿል። በፕሮግራሙ ላይ የተገኙት የአሶሳ ዩኒቨርሲቲ ፕሬዝዳንት ዶክተር ከማል አብዱራሂም እንዳሉት የኮሮና ቫይረስ ስርጭትን ለመከላከል ተቋማቸው ከባለድርሻ አካላት ጋር በመቀናጀት በማህበረሰቡ ዘንድ ከፍተኛ ጉዳት እንዳይደርስ በቁርጠኝነት ሲሰራ መቆየቱን ገልጸዋል። ለዚህ ተግባርም ዩኒቨርሲቲው ከ13 ሚሊዮን ብር በላይ በጀት በመመደብ ሳኒታይዘር በማምረት ከእጅ ንክኪ የሆኑ መታጠቢያዎችን በመስራት ከማሰራጨቱ ባለፈ ህዝብ በሚበዛባቸው አካባቢዎችም የግንዛቤ ማስጨበጥ ተግባራትን ሲያከናውን ቆይቷል ብለዋል። የዩኒቨርሲቲው ማህበረሰብ የኮሮና ቫይረስን ለመከላከል ምቹ ባልሆነ ሁኔታ ሆነው በቀናነት ሲያበረክቱት ለነበረው አስተዋጽኦና ላስመዘገቡት ውጤት ምስጋናና እውቅና በመስጠት በቀጣይም በሌሎች ጉዳዮች ላይ በንቃት እንዲሳተፉ ለማስቻል የእውቅና ፕሮግራም መካሄዱን ገልጸዋል። የክልሉ ጤና ጥበቃ ቢሮ ኃላፊ አቶ ፈቃዱ ረጋሳ በበኩላቸው ዩኒቨርሲቲውና ማህበረሰቡ ቫይረሱን ለመከላከል ሲያደርጉት ለነበረው ግንባር ቀደም ተሳትፎ እውቅና መስጠት በቀጣይ ለሚያከናውናቸው መሰል ተግባራት መነቃቃትን ይፈጥራል ብለዋል። ተቋሙ አሁንም በክልሉ የቫይረሱን ስርጭት እየጨመረ ያለ በመሆኑ በመከላከል ስራው ያካበተውን ልምድ በማስፋት ከመደበኛ ስራዎች ጎን ለጎን በመከላከልና በግንዛቤ ማስፋት ስራዎቹ ላይ አጠናክሮ እንዲቀጥል ቢሮ ኃላፊው ጠይቀዋል። ችግሮችን በመቋቋም ያላቸውን ሙያዊ እውቀት በመጠቀም ቫይረሱን መከላከል የሚያስችሉ ተግባራትን በማከናወን የሰው ህይወትን ለማዳን ሲያደርጉት ለነበረው ጥረት እውቅና መስጠቱ ቀጣይ ያነሳሳቸዋል ያሉት ደግሞ በእውቅናና ምስጋና አሰጣጥ ፕሮግራሙ ላይ የተሳተፉ ባለድርሻ አካላት ናቸው። ዩኒቨርሲቲው ከጤና ቢሮ ጋር በባለቤትነት ተቀናጅቶ በሰራው ዘርፈ ብዙ ስራም በክልሉ የቫይረሱን ስርጭት እንዳይጨምር አበርክቶቱ የጎላ ነበር ብለዋል ተሳታፊዎቹ። ቫይረሱን ለመከላከል በዩኒቨርሲቲው ከፍተኛ የሆነ አስተዋጽኦ ሲያበረክቱ ለነበሩ ባለድርሻ አካላት የእውቅናና የምስክር ወረቀት ተበርክቶላቸዋል። ዘገባው የሪፖርተራችን ሀና መንገሻ ነው። የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህን ይመስሉ ነበር። ቀሪ የቤጉ ቲቪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት መልካም ጊዜ
የናጡት ወተት አቻ የሌለው ምግብ ሲሆን ለህፃናት ትክክለኛ እድገትና ከበሽታ የመከላከል አቅም ወሳኝ ነው። የኮሮና ቫይረስ ምልክት የታየባት ወይም ቫይረሱ የተገኘባት እናት ለልጇ የጡቷን ወተት ማጥባቷን መቀጠል አለባት። የኮሮና ቫይረስ በጡት ወተት ውስጥ ስለመገኘቱ እስካሁን መረጃ አልተገኘም። ስለዚህ ልጇን ከማቀፏ ወይም ጡት ከመስጠቷ በፊት እጇን በንጹህ ውሃና ሳሙና በአግባቡ መታጠብ፣ እንዲሁም የአፍና የአፍንጫ መሸፈኛ ጭንብል ማድረግና አይኗን፣ አፍንጫዋንና አፏን በእጆቿ ለመነካካት ይኖርባታል። እናት በሽታው ከጠናባትና ማጥባት ካልቻለች የማለቢያ እቃዎቹን ንጽህና በመጠበቅ የጡት ወተቱን በማለብ ሌላ ጤነኛ የሆነ የቤተሰቡ አባል ለህፃኑ በንጹህ ኩባያ መመገብ ይችላል። ህፃናት ወዲያው እንደተወለዱ ጀምሮ ለመጀመሪያዎቹ 6 ወራት የእናት ጡት ወተት ብቻ፣ እንዲሁም ከ6 ወር ጀምሮ ቢያንስ እስከ 2 ዓመት ከተጨማሪ ምግብ ጋር ጡት ማጥባት መቀጠል አለበት። በጤና ሚኒስቴር የተዘጋጀ የሰውነት በሽታን የመከላከል አቅምን ለማጎልበትና ኮሮና ቫይረስ የሚያደርሰውን ችግር ለመከላከል ከተለያዩ የምግብ ምድቦች አሰባጥሮ መመገብ አስፈላጊ ነው። በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች፣ ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው። መዘንጋት የሌለበት ነገር የተመጣጠነ ምግብ መመገብ የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ ቫይረሱ አይዘንም ማለት አይደለም። በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት፣ እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸውን እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ፣ ሌላው ምግብ ከማዘጋጀትና ከመመገቡ በፊት እጆን የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል። የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅሙን ያጎልብቱ። በጤና ሚኒስቴር የተዘጋጀ